ተማሪዎች እንዴት ናችሁ? ዛሬ እንግዲህ ስለ perimeter ወይም ዙሪያ ስለሚባለው ሐሳብ ነው የምንማረው። perimeter እንግዲህ በእንግሊዘኛ እንደ ክልል አይነት የሚል ትርጉም አለው። ማለት ከጂኦሜትሪ ውጪ ማለት ነው። ከጂኦሜትሪ ትምህርት ውጪ perimeter ሲባል ልክ እንደ ክልል ወይም እንደ አጥር አይነት ነገር እንደዚህ አይነት ሐሳብን የሚያስተላልፍ ትርጉም አለው። በጂኦሜትሪ ግን perimeter ስንል የአንድ ቅርጽ የዙሪያው ርዝመት እንደማለት ነው። ወይም ዙሪያው አንድ ሰው ከዚህ ተነስቶ ለምሳሌ ከዚህ ነጥብ ተነስቶ ልክ ጥግ ጥጉን እየሄደ ማለት ነው። ዙሪያውን እየሄደ ተመልሶ የጀመረበት ቦታ ላይ ሲደርስ ምን ያህል ርቀት ተጉዟል የሚለውን ሐሳብ የሚመልስልን የሚለውን ጥያቄ የሚመልስልን ሐሳብ ነው perimeter ወይም ዙሪያ እያለን የምንጠራው ማለት ነው። አሁን እዚህ ላይ አንድ ጎነ 3 አለ ወይም triangle የምንለው ቅርጽ አለ። ይሄ ከዚህ ያለው ርዝመት 4 ነው ብለውናል። እንግዲኛ 4 ዩኒት እያለን እንጠራዋለን ምክንያቱም ምድቡ ወይም ዩኒቱ ምን እንደሆነ አላወቅንም። ስለዚህ ከዚህ 4 ነው ይለናል፣ ከዚህ 4 ነው ይለናል፣ ከዚህ 4 ነው ይለናል። ስለዚህ ከአንድ ከማንኛውም ነጥብ ከዚህ ሊሆን ይችላል ከዚህ ሊሆን ይችላል ከዚህ ሊሆን ይችላል ከሆነ እዚህ ጥግ ጥጉ ላይ ያለ ነጥብ ላይ ተነስተን ዙሪያውን بنጓዝና ከጀመርንበት ነጥብ ጋራ እስክንደርስ ድረስ ዙሪያውን بنጓዝ ምን ያህል ርቀት ተጉዘናል የሚለውን ለማወቅ 4 + 4 + 4 ማድረግ ይኖርብናል ማለት ነው። በጠቅላላ 12 ዩኒቶችን ወይም 12 ያልታወቁ ምድብ ኪሎሜትር ሊሆን ይችላል ሴንቲሜትር ሚሊሜትር አልታወቀም 12 ያህል ተጉዘናል ማለት ነው። ተማሪዎች አሁን ደግሞ ይሄንን ሬክታንግል እንመልከት። ይሄ ሬክታንግል እንግዲህ እንደማንኛውም ሬክታንግል ጸባዩ ተመሳሳይ ነው። ያው የሬክታንግል ጸባይን ያሳያል ማለት ነው። ይሄና ይሄ እኩል ናቸው፣ ሁለቱም 3 ሜትር ናቸው። ይሄና ይሄ ደግሞ እኩል ናቸው፣ ሁለቱም 3 ሜትር 5 ሜትር ናቸው ማለት ነው። እንግዲህ ኤም የምትለው ሜትር ማለት ናት። እና የዚህም perimeter ወይም ደግሞ ዙሪያ ለማግኘት ከፈለግን ያንዳንዱን ጎን አንድ ላይ መደመር ይኖርብናል ማለት ነው። ስለዚህ 3 ሜትር ሲደመር 5 ሜትር ሲደመር 3 ሜትር ሲደመር 5 ሜትር ማድረግ ይኖርብናል። ስለዚህ ይሄ በጠቅላላ ስንት ነው? 3 ሲደመር 5 8 ነው። 3 ሲደመር 5 8 ነው። 8 ሲደመር 8 16 ሜትር ይሆናል ማለት ነው። ስለዚህ ለማንኛውም ቅርጽ ጎነ 3ም ሆነ ጎነ 4ም ሆነ አሁን ደግሞ ጎነ 5ን እናያለን። ሁሉንም ጎኖች ማንንም ሳናስቀር መደመር ነው የሚገባን perimeter-ን ወይም ደግሞ ዙሪያውን ለማግኘት ማለት ነው። ተማሪዎች አሁን ደግሞ ይሄንን pentagon እንየው። pentagon ያልነው ያው 5 ጎኖች ስላሉት ነው። 1 2 3 4 5 እና እያንዳንዱ 2 2 ናቸው። እንግዲህ 2 ዩኒቶች ናቸው ማለት ነው። በነገራችን ላይ ያው የታወቁት ዩኒቶች አሉ። ለምሳሌ እነ ኪሎ ሜትር፣ ሜትር፣ ኢንች፣ ሚሊሜትር ወዘተ እንደ ያርድ የሚባሉ ሁላ አሉ። ራሳችን የፈጠርነውም ቢሆን ለምሳሌ 2 ደመቀች ብለን ብንለው ይሄ እነዚህ ደመቀቾች ናቸው ብንለውም ያው ዩኒት ሰዎች ተስማምተው ከዚህ እስከዚህ ይሄን ያክል ርቀት በዚህ ስም ይጣራ ብለው የሰየሙት እስከሆነ ድረስ ያው ብዙ እናንተ ብቻ የተነጋገርንበት እንግዲህ ደመቀች የሚባል ዩኒት ወይም ምድብ ፈጠረን እንጂ ያው ሰዎች መስማማታቸው ነው ዋናው። ይሄንን ግልጽ ለማድረግ ፈልጌ ነውና ይሄንን ደመቀች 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 ነው ብንለውም እና አሁን ስንት ደመቀቾች ናቸው ስንት ደመቀች ነው የዚህ pentagon perimeter ብላችሁ ለምሳሌ ይሄንን 2 ሲደመር 2 ሲደመር 2 ሲደመር 2 ሲደመር 2 ልታደርጉ ነው ማለት ነው። ግን አሁን ለምሳሌ ይሄንስ እንዴ 2 ሲደመር 2 ሲደመር 2 ሲደመር 2 ሲደመር 2 ያው 2 ጊዜ 5 እንደማለት ነው። እና ይሄንን 10 ብዬ ከዛ 10 ደመቀች ብለውስ
እችላለሁ ያው ይሄንን ዩኒት ማንንም ያቆም እኔ እናንተ አሁን የተነጋገርንበት ነው ብለን በቃ ይሄንን እንደዚህ መሰየም እንችላለን። ያው በተለምዶ እነ ኢንች እንደ ሴንቲሜትር ምናምን የተባሉት ብዙ ሰዎች ያው ምን እንደሆነ አውቀው ስለተስማሙበት ነው እንጂ ያው የተፈጠረ ነገር ነው። በሰዎች የተፈጠረ ነገር ነው። ልክኛች ደመቀች ብለን የፈጠርናትን ምድብ ማለት ነው። አሁን ደግሞ ይሄንን ኮንኬቭ የሆነ ፖሊጎን እኒ ኮንኬቭ የሚባሉት ፖሊጎኖች ምንድን ናቸው? እንደዚህ ቡድስ ያሉ ጎርጎድ ያሉ ማለት ነው። ግን ለእነሱም ቢሆን ፔሪሜትሩ ወይም ዙሪያው አንድ አይነት ስልት በመጠቀም ነው የምናሰላው ማለት ነው። ይህንን አሁን ለምሳሌ ከዚህ እንኳን ብንጀምር 4 + 2 + 2 + 4 + 1 + 6 አድርገን ነው የዚህን ዙሪያ የምናገኘው ማለት ነው። እስቲ እንደምረው 4 + 2 + 2 + 4 + 6 + 1 እዚች ጋር አንድ አለች እንዳትረሷት። አሁን እንደዚህ ሁሉንም ብንደምር ያው ያልታወቀ ዩኒት ነው፣ ሁሉንም ብንደምር ምን እናገኛለን? ስንት ይሆናል? 4 + 2 + 6 + 2 + 4 = 12 + 6 = 18 + 1 = 19 ስለዚህ እኩል ይሆናል 19 ዩኒቶች ማለት ነው። እንግዲህ ምን እንደሆኑ አላወቅንም፣ ዩኒቶቹ ኪሎ ሜትር ይሆኑ ደመቀቾች ይሆኑ ምን ይሆኑ አላወቅንም። ስለዚህ ያው ለማጠቃለል ያህል ፔሪሜትር በጣም ቀላል ነው። ምንም አይነት ቅርጽ ቢሰጣችሁ ዙሪያውን ያንዳንዱን ጎን የያንዳንዱን ጎን ርዝመት ፈልጋችሁ አንድ ላይ መደመር ብቻ ነው የሚጠበቅባችሁ። ለምሳሌ እንደዚህ አይነት ሬክታንግል በተለይ ወይም ደግሞ የሆነ ጸባዩ የሚታወቅ ፖሊጎን ቢሰጣችሁ እና አሁን ለምሳሌ ይሄ ጎን እና ይሄ ጎን ባይሰጡ ኖሮ ያው ሬክታንግል እስከመሆኑ ይሄ 5 ሜትር ከሆነ ይሄም 5 ሜትር መሆኑን መረዳት ይኖርብናል። ስለዚህ ጎኖቹን እንኳን የጎኖቹን ርዝመት እንኳን ባይሰጡን የፖሊጎኑን ጸባይ በመመልከት ጎኑ ምን እንደሆነ መገመት እንችላለን ማለት ነው። በጣም ጥሩ ተማሪዎች።